አልহামዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ውድ ወንድሞች እህቶች ዛሬ ይዤላችሁ መጣሁት ርዕስ በጣም ወሳኝና ወቅታዊ አንገብጋቢ ርዕስ ነው እሱም የአላህ ሱብሃነ ወተዓላ ቤቶችን እንዳይገነቡ እንዳይሰሩ እንዳያምርባቸው የሚከለክሉ ሰዎች እንዲሁም የአላህ ሱብሃነ ወተዓላ ቤቶች በቁርአን ቀሪዎች በኪታብ ቀሪዎች በሰጋጆች እንዳይሞሉና በዒባዳ ደምቀው ተውበው እንዳይታዩ እንቅፋት የሚሆኑ ሰዎችን أسمركتو الله بقرآن يتناقروا النقر لا استقاب باللاتشنو يقول الله سبحانه وتعالى ومن أظلم ممن منع مساجد الله أن يذكر فيها اسمه وسعى في خرابها أولئك ما كان لهم أن يدخلوها إلا خائفين لهم في الدنيا خزي ولهم في الآخرة عذاب عظيم الله من إلال ومن أظلم ممن منع مساجد الله ما نال يبلت أبداي የበለጠ ጨቋኝ ሚባል ማን አለ? ቢመመነዐ መሳጅድ አላህ ከከልካይ ሰው የበለጠ ምንን ከበከለከለ ምንን የከለከለ መሳጅድ አላህ አይዝከረ في اسمه በአላህ ስብሐነ ወተዓላ ቤቶች የአላህ ስም እንዳይወሳ ቁርአን እንዳይቀራ ሰላት እንዳይሰገድ ኪታብ እንዳይቀራ አቂዳ ተውሂድ እንዳይሰጥ ፍቅህ ሲራ የረሱል ሰለላሁ ዐለይሂ ወሰለም አስተምሮቶች በሙሉ በአላህ መስጊዶች ትምርቱ እንዳይሰጥ ዳዋ እንዳይደረግ ከሚከለክል ሰው የበለጠ በዳይ ዋሊም ማና ለኢላ አላህ ሱብሃነ ወተዓላ ወሰዓ ፊ ኸራቢሃ ይምሳን ሰው እንደገና የአላህ ቤት በማፍረስ በአካል ማፍረስ ሊሆን ይችላል እንዲ ከሚያድርግ ሰው የበለጠ ዋሊም በዳይ ማና ለኢላ አላህ ሱብሃነ ወተዓላ ወይም ደግሞ የአላህ ሱብሃነ ወተዓላ ቤቶች ውስጥ ቁርአን እንዳይቀራ ዒልም እንዳይቀራ ተፍሲር እንዳይቀራ ሐዲስ እንዳይቀራ አቂዳ እንዳይቀራ እስላም የእስላማዊ ትምህርት በመስጊዶች እንዳይሰጥ ሰላት እንዳይሰገድ ዝክር እንዳይዘከር ከሚከለክል ሰው የበለጠ ራሱን የበደለ ዋሊም የሆነ ማና ለኢላ አላህ ሱብሃነ ወተዓላ ኡላኢከ ለአላህ እነዚህ የአላህ ቤት እንዳይገነባ የሚያደርጉ ሰዎች በተገነቡት በአላህ ቤቶች ላይ ደግሞ ዒልም እንዳይስፋፋ ቁርአን ተፍሲር ሐዲስ ዒልም እንዳይሰራጭ የሚያደርግ ሰው ሰላት የሚከለክል ሰው ኸይር ስራ በመስጊዶች እንዳይሰራ እንዳይተገበር የሚያደርጉ ሰዎች ማካነ ለሁም አይድኹሉሃ ይህን መስጂድ ሊገቡ አይገባም ይላል ማካነ ለሁም አይድኹሉሃ አምሩን ቢሲፈቲ ኸበር ትእዛዝ እየሰጠነው አላህ እንደዚህ አይነት ሰዎች መስጂድን ሊገቡ አይገባም ከልክሏቸው አይገባም ይላል አላህ ለምን መስጂድን የካያዙ ምን ማለት ነው በሆነ አጋጣሚ እናንተ መስጂዶችን የማስተዳደር እድል ካገኛችሁ የመስጂዶችን የበላይነት እድል ካገኛችሁ መስጂድን የሚያፍርስ ሰው ዳግም እድል ልትሰጡት አይገባም። መስጂድ ላይ ሰላት እንዳይሰገድ ቁርአን እንዳይቀራ ዒልም እንዳይቀራ ተፍሲር እንዳይቀራ የእስላማዊ ትምህርት እንዳይሰጥ ሲከለክሉ የነበሩ ሰዎች በፍጹም አይገባቸውም ኢላ ኻኢፊን መስጂድ ቢመጡ እንኳን ቢሰግዱ ቢጠቀሙም ፈርተው ሰግተው እንጂ በድሮ አምባገርነታቸው በድሮ አስፈራሪነታቸው ዝክ ዒልምን ለማስቆም ሰላትን ለማስቆም ዝክርን ለማስቆም ዒባዳን ለማስቆም ሰጋጆችን ለማባረር በዚህ አይነት ሞራላቸው ዳግም እንዲመጡ እድል ልትሰጧቸው አይገባም ኢላ ኻኢፊን ለሁም ፊ ዱንያ ኸዝዩን እንደዚህ አይነት ሰዎች የአላህ ቤት እንዲፈርሱ ሰበብ ይሆኑ የአላህ ቤት እንዳይገነባ ሰበብ ይሆኑ የተገነቡት የአላህ ቤቶች ድንቅ በዒባዳ እንዳይደምቁ በዒልም በቁርአን በዝክር በዒባዳ ደመቅ እንዳይሉ እንቅፋት የሚሆኑ ሰዎች ለም ኸዝዩን ፊል ሐያቲ ዱንያ ዱንያ ላይ ተዋርደው አፍረው አንሰው እንዲኖሩ አላህ ያድርግላቸዋል ወፊል አኺራቲ በአኺራ ደግሞ ዐዛቡን ዐዚም ከበድ ያለ ላቅ ያለ ቅጣት ከፍተኛ የሆነ ቅጣት ይጠብቃቸዋል ይላል አላህ ሱብሃነሁ ወተዓላ ስለዚህ ወንድሞች እህቶች በሆነ አጋጣሚ የመስጂድ ኃላፊዎች ከሆን አስተዳዳሪ በሉት ኢማም በለው ሙአዚን በለው ዘበኛ በሉት ኮሚቴ በሉ በሆነ አጋጣሚ የመስጂድን ኺድማ እድሉን ካገኘን በጣም መስራት አለብን ምንድነው መስጂዱ እንዲጠናከር ሰጋጁ እንዲበዛ እዚህ ጋር ተፍሲር እዚህ ጋር ቁርአን እዚህ ጋር አቂዳ እዚህ ጋር ፍቅህ እዚህ ጋር ሲራ በእኛ ቤት ላይ የእስላማዊ ትምህርቶች እንዲሰጡበት ማድረግ ነው እንጂ ያለብን ለኔ የመሰለኝ ብቻ ይካሄድ ለኔ ያልመሰለኝ አይካሄድ ብለ አንተ ማነ መሰለኝን የምትከተለው ወይስ አላህን የምንከተለው ወይስ ረሱልን የምንከተለው አጅማተል ኸይር አላህን ልንፈራ ይገባል የአላህ ቤቶች መገንባት አለበት በየሰፈሩ በየአካባቢው ሙስሊም በያለበት ቦታ ሁሉ የአላህ ቤት መገንባት አለበት የተገነባ የአላህ ቤት መፍረስ የለበትም ሱብሃንአላህ አበደን መፍረስ የለበትም ስለዚህ መስጂድ ኻዲም ሆናችሁ በመስጂድ ዙሪያ ኺድማ ላይ ተሰማራችሁ ወንድሞች እህቶች ዘመድም ካላችሁ አድማጮች በሙሉ ይሄን መልእክት አድርሱላቸው
አኺራ ዱንያቸው ተዋርዶ እንዳይኖሩ አኺራም ጀሃነም እንዳይገቡ ለዘመድ ለወገኖቻችን በየመስጂድ ሊቀበር ይሆኑ አስተዳዳሪ ቢባሉ ኢማም ሙአዚን ቢባሉ እንዲሁም ደግሞ ኮሚቴ ቢባሉ እነዚህ በሙሉ መስጂዶች ለተገነቡለት አላማ ከፍ ብሎ ደምቀው እንዲኖሩ ሰፍተው በዝተው እንዲሆኑ ማድረግ እንጂ እንቅፋት ይሆኑ መስጂድን ቀፍድዶ አስሮ ማሰር መስጂድ ከተሰራለት አላማ ውጪ እንዲሆን የሚያደርጉ ሰዎችን አድባርጉ ብለን መከልል ሰጣችሁ ይገባል። ይህን መልእክት እናንተም የሰማችሁት ላልሰማም በሙሉ በማዳረስ መስጂዶች በረሱል ዘመን የነበራቸው ድርሻ ይወጡ ዘንድ አስተዋጽኦ እንዳድርግላለሁ ወሰለላሁ ዐለ ነቢይና ሙሐመድ ወዐላ አሊሂ ወሰህቢ والسلام عليكم.